አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞ ነው እንዳያቀር የሚያግዝ አለኝ ታየመጣ ነው ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች የባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ እስከ 200 ሺህ ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 0904151411 ይደውሉ ወይም ኦቪድ ቤቶች ባንክ ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥረታ ላይ ይህ አዋዜ ሰበር ነው በውጥረቱ ላይ አሜሪካና ራሽያ ከእስራኤልና ከኢራን ጀርባ ግልጽ እንቅስቃሴ ማድረግ ጀምረዋል ይህንን በስፋቱ እንመለክታለን ዛሬ በማረዳው የአዋዜ ተከታታዮች በያላችሁበት ሰላምታችን ይድረሳችሁ አዋዜን ላይክ ሼር ሳብስክራይም ማድረግና ዘንጎ አዋዜን እንደወደዳችሁት መጠን ደግሞ በሱፐርታንክስ ማበረታታት ትችላላችሁ ዛሬ በቀጥታ ወደ ውይይታችን እንገባለን ባልደረባዊ ኢሳይያስ መስመር ላይ ይገኛል ኢሳይያስ ከአንተ ጥያቄ እነሳለሁ አለም ሁኔታዎቹ በጣም በሚገርም መልኩ እየተወሳሰቡ ነው ያሉት እና አሁን በምን ሁኔታ ላይ ነው ያሉት አሁን በኢራንና እስራኤል መካከል ያለው ሁኔታ ከዚህ በፊት ኢሳይያስ በተደጋጋሚ ለማሳየት እንደሞከር ነው ከጅምሩም የኦክቶበር ሰባት የሐማስ ጥቃት የዩክሬን ጦርነት አካል ነው የሚል እምነታችንን እንደጠበቅን ነው ዛሬ የምንመለከተው ነገር በቀጥታ አሜሪካና ራሽያ በዚህ በእስራኤል ከእስራኤልና ከኢራን ጀርባ ሆነው ይፋ እንቅስቃሴ ማድረግ እንደጀመሩ እየተመለከትን ነው ይታወቃል ባለፈው አሜሪካና ምዕራባውያን አጋሮቿ በ የኢራንን ወር ጥቃት ከማክሸፍ አኳያ የጋራ ጥምር እንቅስቃሴ ማድረጋቸው ግልጽ ነው አሁን በዛ መጠን ሊባል ባይችል እንኳ ራሽያ ቀጥተኛ ትብብር እያደረገች መሆኗን የሚያሳዩ ሁኔታዎች ትፈጥረዋል ወይም በተጨባጭ እያየን ነው ከዚህ በፊት አልነበረም ለማለት ግን አይደለም ለምሳሌ ያክል በትናንትና ሁለት የ ራሽያው ሾይጉ መከላከያ ሚኒስትር የነበረው ሰርጌ ሾይጉ ኢራን ገብተዋል እኔ እናንተ ይህን ስናወራ እሳቸው ኢራን ነው የሚገኙት ሰርጌ ሾይጉ በእርግጥ አሁን ከሀገሪቱ መከላከያ ሚኒስትርነት ተነስተዋል አሁን የሚገኙት የተሰጣቸው ቦታ አዲስ ቦታቸው የራሽያ የብሔራዊ ደህንነት ምክር ቤት ጸሐፊነት ነው በጣም ቁልፍ ቦታ ነው ሚሳያስ የዚህ ምክር ቤት ሊቀመንበር የሀገሪቱ ፕሬዚደንት ቪላዲሚር ፑቲን ናቸው ይሄ በእስራኤል ለምሳሌ የጦር ካቢኔ ተብሎ የሚታወቀው ማለት ነው እስራኤል ውስጥ የመጨረሻውን ወታደራዊ ትእዛዝ የሚሰጠው ክፍል የጦር ካቢኔ ነው የሚባለው በአሜሪካ ደግሞ የብሔራዊ ደህንነት ነው የሚባለው በአሜሪካ በዚህ ብሔራዊ ደህንነት ምክር ቤት ውስጥ ፕሬዚደንት ቭላዲሚር ፑቲን የሊቀመንበር ሲሆኑ ምክትላቸው ደግሞ የቀድሞ የራሽያ ፕሬዚደንት ዲሚትሪ ሜድቬዴቭ ናቸው የዚህ ምክር ቤት ጸሐፊ ሾይጎ ናቸው ሰርጌ ሾይጉ ስለዚህ ከመከላከያ ሚኒስትርነት ቦታ ቢነሱም አሁንም የሀገሪቱ ሀገሪቱ ለምሳሌ ከኔቱ ጋር ባላት ፍጥጫ ሁኔታዎች በየደረጃው እየጨመሩ ሲመጡ የሚያስፈልጉ መራራ ውሳኔዎች ቢኖሩ ይህንን መራራ ውሳኔ የሚወስደው የምክር ቤት ነው ስለዚህ እኚህ ሰው ራሽያ ገብተዋል በይፋ እየታየና እየተዘገበ ያለው የራሽያ ይቅርታ ኢራን ገብተዋል የዚህ እንቅስቃሴያቸው አላማና ውጤቱ ደግሞ ከሳቸው በፊትም ከራሽያ በኩል ኢራን እያገኘች ያለችው ድጋፍ የአየር መከላከያ አቅሟን ማፈርጠም ነው ይሄ ደግሞ አንደኛ እስራኤል የምትታወቀው በዋንኛነች አየር ኃይሏ ነው በዛ ክልል የእስራኤልን አየር ኃይል የሚመጥን የለም እና አየር ኃይሏ ደግሞ በተለይም የኢራንን የኒክሌር ማብለያ ጣቢያዎች ማውደም የረጅም ጊዜ ተልኩ ሆኖ ስልጠና ያካሄደባቸው ሳይሆን ለዚህ ጥቃት የሚያስፈልጉ የጦር ጀት አይነቶች አይነታቸው ብዙ ነው ኤፍ 35 ብቻ አለም ኤፍ 15 ና 16ዎች ቆልፍ ሚና የሚጫወቱ ናቸው እነዚህን በተደራጀ መልኩ አግኝቷል በተደጋጋሚ ሙከራዎች ልምምዶች ሲያደርግ ነው የቆየው ስለዚህ ማንኛውም የእስራኤል መራራ ጥቃት ከመጣ ካየራይሏ ነው በእርግጥ ሚሳኤሎቿን በዛው መጠን ሀያል ናቸው ስለዚህ ራሽያ ከኢራን ጋር አሁን ያደረገችው ያደረገችው ያለው ትብብር የአየር መከላከያ አቅሟን ማፈርጠም ነው የኢራንን እንግዲህ ማ ነው ራሽያ የመጨረሻው የአየር መከላከያ ቴክኖሎጂዋ ኤስ አምስት መቶ የሚባለው ነው ራሷም በብዛት እየተጠቀመችበት የሚገኝ አደለም ኦፍኮርስ አሁን በዚህ በዩክሬን ጦርነት ላይ እናያለን ብዙ ጊዜ በስራ ላይ ያሉት ኤስ 400 የሚባለውእና ኤስ 300ዎችን ደግሞ እንደ መምቻ እየተጠቀመችባቸውን የምንሰማው እና የመጨረሻ ደረጃ አየር መከላከያዋ ኤስ 500 ነው እነዚህ ቴዎሬቲካ ኤስ 4500300 የሚሉት የጠላት የጦር ጀቶች እዛ ግዛት ውስጥ ገብተው ጥቃት ለማድረስ ከመቻላቸው ሶስት መቶ ኪሎ ሜትር ርቀት ላይ ገና ያሉ አራት መቶ ኪሎ ላይ ወይም አምስት መቶ ኪሎ ሜትር ላይ ያሉ መቆለፍ የሚችል ማለት ነው የአየር ውስጥ ለመግባት ወይም ሚሳይሉ እነዚህ የአየር መቃወሚያ ሲስተሞች ከተጠመዱባቸው ቦታዎች አንስተህ በወፍ በረር 3 መቶ አራት መቶ ማለት ነው ደረጃ በደረጃ በእነዚህ ኪሎ ሜትሮች ርቀት ላይ እያለህ ራዳሩ ያየሃል ይቆልፍባሃል ማለት ነው እና በዓል ይመታሃል ነው በንድፍ ሀሳብ ደረጃ የምናየው ይሄ እንግዲህ ለአየር ኃይሎች አስቸጋሪ ነው የሚሆነው እና ስ አምስት መቶዎች ብዙ የሚባሉ ብዙ ነገሮች አሉ አሁን እነዛ አስመግባቱ አስፈላጊ አይደለም እንዲሁ ቴዎሬቲካሊ ደግሞ ለምሳሌ ኤፍ 3 አምስቶች ስቲልዝ ናቸው በራዳር ማይታዩ ናቸው እንደዚህ የሚሉ ነገሮች ኤንወይ ይሄ የምትለው ነው ወደፊት በተግባር ሲገለጽ የምታየው ነው ዞሮ ዞሮ ለእስራኤል የአየር ጥቃት የአየር ጥቃትን ማስቀረት የሚችሉ ባይሆኑም ከባድ ግን ሊያደርጉ ትችላሉ ወይም መስዋዕትነት ሊያስከፍሉ ይችላሉ በሌላ በኩል በዋነኛነት በእስራኤል በኩል የምንመለከተው ደግሞ የአሜሪካ ማዕከላዊ ኮማንድ ዋና እዛዥ ጀነራል ማይክል ኮሪላ እሳቸው ደግሞ ትናንትና እስራኤል ነበሩ እሳቸው ከእስራኤል ከፍተኛው ጀነራል የተማጆር ሹም ሄርዚ ሐሌቪ እንደዚሁም ከመከላከያ ሚኒስትር ዩአቭ ጋላንት ጋር የስከሳቸው የሉካን ቡድኖች ጋር ሆነው ለረጅም ሰዓታት መክረዋል ምክራቸው ከኢራን በኩል ሊቃጣ የሚችለውን ማንኛውንም ጥቃች እንዴት አድርገው ሊያከሽፉት እንደሚችሉ የእስራኤል አየር ክልል ውስጥ ከመግባቱ በፊት ሊያከሽፉት እንደሚችሉ የተካሄደ የኃይልና የአሰራር ቅንጅትን ያዋቀረ ነው ይሄ በነገራችን ላይ የዩናይትድ ስቴትስ አሜሪካ የማዕከላዊ ኃይል አዛዥ ጀነራል ማይክል ኮሩቪላ እስራኤል በዚህ ሰዓት ገብቶ ከእስራኤል ቁልፍ የጦር ሰዎች ጋር በጋራ መክሮ ቅዶችን ማውጣትና ይሄንን እንዴት በጋራ መከላከልና መልሶ ማጥቃትም እንዳለ ታሳቢ ማድረግ አለብህ ይሄን ማሳየት የዩናይትድ ስቴትስ አሜሪካ ፕሬዚደንት ጆ ባይደን ለእስራኤል ደህንነት ያለን ድጋፍ ወይም ጽናት ወይም ያለን ተገንነት አየን ክላድ ነው ብረት ልበስ ነው የሚለውን የሚያረጋገጥ ነው ይሄ ብቻ አይደለም ራሳቸው ጆ ባይደንና ምክትላቸው ካማላ ሐሬስ በእስራኤል ማነው ኢራን በእስራኤል ላይ እየሰነዘረች ስላለው እዛቻ በቂ ማብራሪያ ተሰጥቷቸዋል አስቸኳይ ማብራሪያ ተሰጥቷቸዋል ወይም ኢራን እስራኤል ላይ ምን አይነት ጥቃቶ ልታካሄድ ትችላለች በሚለው ላይ የወታደራዊና የስለላ መረጃዎች ለሁለቱ በበቂ ሁኔታ ተነግሯቸዋል ከዛ አንጻር ያው የሚያስፈልገውን ምን ደረጃ እስከ ምን ደረጃ መሄድ እንዳለባቸው እንዲወስኑ የሚያደርጋቸው ይሄ ይህ ማብራሪያ ተደርጎላቸዋል እንግዲህ ሌላው የተፈጠረው ክስተት ትናንትና ይሄ ውጥረት እንዳለ ሆኖ ሬድዋን የሚባል ነው የሄዝቦላ ምርጥ ጦር ወይም ኢሊት ፎርስ ነው የሚባለው የሄዝቦላ በድንበር ላይ ደቡባዊ ሊባኖስ ውስጥ የሚገኝ ከእስራኤል እግረኛ ሰራዊት ጋር ውጊያ መግጠም ካለበት ይገጥማል ተብሎ ዝግጁ የሆነው ሀይል እሱ ነው ወይም ሄዝቦላ አለኝ የሚለው ጦር ነው ክፍለ ጦር ነው የዚህ ክፍለ ጦር አዛዥ ትናንት ተገሏል በእስራኤል የድሮን ጥቃት እና ጉዳቱን ህዝቦላም ምራሱ ገልጾታል ከፍተኛ ከፍተኛ ክፍተት የሚፈጥር ነው ብለዋል ስሙን አሁን ለማግኘት ይቸግለኛል በኋላ ላይ ምናልባት በሌላ ዜና ጋር አያይዘን እናቀርበዋለን ይህ የሚያሳየው እስራኤል አሁንም ይህንን የለቀማ ጥቃቷን ወይም ዲካፒቴሽን የሚባለውን እንዳላቆመች ነው የሚያሳየው የሚገርምህ በዚህ ሁሉ ዛቻ መካከል በዚህ ሁሉ ጥረት መካከል እስራኤል ለዜጎቿ የተለየ የተለየ ጉድጓድ ውስጥ ግቡ ራሳችሁን እትንበሉ የሚል ማሳሰቢያ አልሰጠችም። ሁሉም ነገር እንዳለ ነው በእስራኤል ውስጥ በማንኛውም ነዋሪ የቦምብ መጠለያ ያለው በግሉ በግል መኖሪያ ቤት ውስጥ አለበለዛ ደግሞ በየፎቁ የጋራ የቦምብ መጠለያ ያለው ባለፈውም ትናንትና ለማቅረብ እንደሞከር ነው በኢራን በኩል ሊሰነዘሩ የሚችሉ በሄዝቦላ በኩል ሊሰነዘሩ የሚችሉ ከፍተኛ የፍንዳታ መጠን 500 ኪሎግራም ነው ከ50 ኪሎግራም እስከ 500 ኪሎግራም ነው እነዚህን መቋቋም ይችላሉ ነው ያለው አንደርስታንዲንግ በተለይ የተባለው በጋዛ እና ቴላቪቭ ላይ ሌሎች የአቅራቢያ ከተሞች እንዳሉ ሆነው ጥቃቱ ሊብስ እንደሚችል ምናልባት ከጋዛ ከሃይፋ ና ከቴልቪቭ ነዋሪዎችን ወደ ሌላ ቦታ ማዘዋወር ሊያስፈልግ የሚችልበት ሁኔታ ሊፈጠር ይችላል የሚል ነው ጦርነቱ ወደ ይፋ ጦርነት ተገባ ማለት ነው አሁን ኢራን በተደጋጋሚ ግልጽ መሆን ያለበት ኢራን አሁን የምታደርገው የአጽፌት ምላሽ የእስማኤል ሃኒየን ግድያ በቀል ብላ የምትወስደው እርምጃ በእስራኤል በኩል የይፋ ጦርነት መጀመሪያ ክብሪት ተደርጎ ሊቆጠር እንደሚችል ግልጽ ሁኔታዎች አሉ ወደ ለየለት ጦርነት ሊያመሩ ይችላሉ ይሄን ሊያስቀር የሚችል ነገር ቢኖር ምንድን ነው እስራኤል ኢራን ጣቷን ከመላጩ ላይ ማንሳት ብቻ ነው ይህንን ደግሞ ኢራን አላደርገውም ማድረግ ያልብኝን አድርጋለው ስላለች በኢራን በኩል የሚደረገውን ጥቃት በመመለስ እንግዲህ ሰበብ ወደ ይፋ ጦርነት ከተገባ በእስራኤል ውስጥ ለቀናት የውሃ ለሶስት ቀን የመብራት አገልግሎቶች ሊቋረጡ ይችላሉ የስልክ አገልግሎቶች የመደበኛውና የሞባይል ወይም ደግሞ ሴልፎን ለሰዓታት ለአራት ሰዓት ለመሳሰሉ ሊቋረጡ ይችላሉ ሰራተኞች ከሀገሪቱ አርባ በመቶ ሰራተኞች ውስጥ አ በመቶ ወደ ስራ የማሄድበት ሁኔታ ሊፈጠር ይችላል ነዋሪዎችን ትልቁ በታሳቢነት የተያዘ ጉዳይ ከሀይፋና ከቴላቪቭ ወደ ኢየሩሳሌም እነዚህ ከጥቃት የራቆ ናቸው ወደ ኢየሩሳሌምና የመሳሰሉ ከተሞች ወስዶ ሆቴል ማሳረፍ በድንኳን ውስጥ የማኖር የመሳሰሉ እርምጃዎች በአጣዳፊ እርምጃነት የታሰቡ ናቸው ከዛ ውጭ ለህብረተሰቡ የተሰጠው የተለየ የተዘጋጅ መልክቶች የሉም ነገር ግን ሱፐርማርኬቶች ውስጥ ከፍተኛ ሽያጭ እየተካሄደ መሆኑ ተዘግቧል ቅድም እንዳልኩ የምግብ እነዚህ የውሃ አቅርቦቶች ሽያጭ በጣም በስፋት ተካሂዷል ሰዎች ለቀናት የሚሆናቸውን ምግብና ውሃ ይዘዋል ሌላው ኢራቅ ውስጥ የአሜሪካ የአየር ኃይል ጦር ሰፈር በደጋፊ ኢራን ሚሊሻዎች ተመቷል ትናንትና በደረሰበት ጥቃት አምስት የአሜሪካ ወታደሮች ቆስለዋል ከነሱም ውስጥ አንዱ በጸና ነው የቆሰለው አሜሪካ ለዚህ የሰጠችው ምላሽ አሁን ለደረሰው ለዚህ ጥቃት ዩናይትድ ስቴትስ አሜሪካ በመረጠችው ሰዓትና በመረጠችው መጠን ምላሽ ትሰጣለች የሚል ነው ከዚህ በፊት ለማስረዳት እንደሞከልኩች ቤዚካሊ ኢራን እና ኢራቅ ያላቸው ጉርብትና ቤተኛ ነው በጣም ስለዚህ በጠንካራ ሚሊሻዎች አሏት ደጋፊ ሚሊሻዎች አሏች ከእነሱ ውስጥ ደግሞ ከዝቦላ የሚል ተመሳሳይ መጠሪያ ያለው ሊባኖስ ሄዝቦላ ጋር ተመሳሳይ መጠሪያ ያለው ዋናው ክንፍ ነው በሱ ክንፍ ስር ሌሎች በርካቶች አሉ ይሄ ጥቃት እንግዲህ ራሱ ከኢራን አረንጓዴ መብራት ጋር የተያያዘ ነው የአሜሪካ የአየራይል ጦር ስፈር መመታት ወይም የጥቃት ኢላማ መሆን የኢራን የማጥቃት አንዱ መገለጫ ተደርጎ ነው ሊታይ የሚችለው እነዚህ ኃይሎች አድርጉ አታድርጉ የሚለውን ትእዛዝ የሚያገኙት ከቴራን ነው ደጋግመን የምንለው የኢራን የተጋትሮ ተራዳ አክሲስ ኦፍ ሬዚስታንስ በዚህ መጠን የተንሰራፋ ነው ኢራቅን ይዘህ ሶሪያን ይዘህ ሊባኖስን ይዘህ የመንን ይዘህ ይሄ ለጊዜው ብዙ ነገሮች ልንሰማ እንችላለን በዋነኛነት ግን መካከለኛው ምስራቅ ውስጥ መካከለኛው በሌላ አጋጣሚ የነዚህ የትሄራንና የኢየሩሳሌም ፍጥጫ እና ነገሮች ሌላ መልክ ከያዙ በኋላ የመካከለኛው ምስራቅ ሁኔታን አጠቃላይ በምናወራበት ጊዜ ሪያሊቲ ምን እንደሚመስል ነው የምናየ ይሆናል አሁን ያንን ለማብራራት መሞከር ተገቢ መረዳት አይፈጥርም በአሁኑ ሰዓት ደግሞ እፍ ያለ ፍቅር ውስጥ የሚገኙ የሚባል ነገር ካለ በዚህ ወታደራዊ አቋማቸው ኢራንና ቱርክ ናቸው የኢራኑ ኤርዶጋንና የአያቶላ ካሚኒ አመለካከት በመካከለኛው መስራቀ በጣም የሚመሳሰል ሆኖ ነው የሚታየው ልብ ማድረግ ያለብህ ባለፈው የሱኒ ኃይሎች ከራሳቸው መካከል አንዷ ከሆነችው ከኳታር ጋር በደቦ እየተጣሉ ጊዜ ከኳታር ጀርባ ተሰልፎ ጦሩን አስገብቶ የነሳውዲና ሳውዲና የተባበሩት መንግስታትን የተባበሩት አረብ ኤሚሬትን ግንባር በማፍረክረክ አኳያ ተሰላፊ የነበሩት ኤርዶጋን ናቸው ኤርዶጋን ከኳታር ጎን መሰለፋቸውን አትርሳ የዚህ ዓላማ ደግሞ ኳታር ከቁልፍ ኳታር ቴክኒካሊ ደሴት ናት ያለ ሳውዲ አረቢያ ከሳውዲ አረቢያ ጋር በምትዋሰነው የመሬት ድንበር የተነሳ ብቻ ነው ደሴት ከመሆን ምትድ ነው ያኔ ሳውዲ አረቢያ ያደረገችው ምንድን ነው ድንበሯን ስትዘጋ ምንም የመሬት አገልግሎት ማግኛ አልነበራት ኳታር ወደ ደሴት ነው የተለወጠችው በከፍተኛ ደረጃ በአውሮፕላኖቻቸው በርበሬውንም ቅቤውንም ጭኮንም እያያዙ የገቡት ኢራንና ቱርክ ናቸው በጦር መሳሪያ ብቻ ሳይሆን የሚበላና የሚጠጣው ቤትግባ ባየር ብቻ ነበር የሚገ በአየርና በባህር እንደውም ሳዲ አረቢያ መሬቱን እስከ መቁረጥ ቆርጣ ይፋ ደሴት ወደ ማድረግ ልትልውጣት እንደነበር እናስታውሳለን ስለዚህ አሁን ያኔ የነበረው ግንኙነት ኳታር የሱኒ ሀይል ብትሆንም ከኢራን ጋር አንድም ነዋለ ሁለተኛ የነዳጅ ጉድጓዳቸው የተቀላቀለም ነው ጥሩ ግንኙነት አላት በዋነኛነት እነዚህ ሶስቱ ኃይሎች የነበራቸው አንድነት ደግሞ ምድነው ሙስሊም ብራዘርስ የሚባለው መስረታ ታሪኩ ግብፅ ነው ለምሳሌ ሃማስ መሰረቱ የሙስሊም ብራዘር ብራዘር ነው መልኩ ለህብረተሰቡ አገልግሎት ሲሰጥ የነበረ የፖለቲካና የማህበራዊ ኃይል ነው የሃይማኖትና ፖለቲካ ኃይል ነው አየ ሐማስ ያ ነው ታሪካዊ መነሻው አፈጣጠሩ ያ ነው ስለዚህ አሁን ኳታር ትደግፋለች እሱን ኢራንእና ቱርክ አንድ አይነት ነው ያላቸው በዚህ ላይ ስለዚህ ባለፈው በግብፅና በቱርክ በኤርዶጋን ና ማናን የግብፁ መሪ ሳዳት የግብፁ ጀነራል በሳቸውን የነበረው ከፍተኛ በሁለቱ መካከል የገነገነ ጠብ ነበረ እና የዚህ ምክንያቱም ሙስሊም ብራዘሩድ ነው ምክንያቱም በዋነኛነት ግብፅ መስረታ ታሪኩም እሷ ጋር የሆነው ሙስሊም ወንድማማቾች እንቅስቃሴን የሙርሲን ለመጀመሪያ ጊዜ በዲሞክራሲያዊ ምርጫ ስልጣን የያዘ ኃይል መሆን ችሎ ነበረ ገብጽ ውስጥ ፕሬዚደንቱ በእስር ቤት ቆመው በፍርድ ቤት ነው የሞቱት ስለዚህ ከዛ በኋላ ጄኔራሉ ያደረጉት ነገር ምንድን ነው ፊዚካሊም በአካልም በአካል በመግደል ዋና ዋናዎቹን በአስር ሺዎች የሚቆጠሩትን እስር ቤት በማጎርና ማንኛውንም እንቅስቃሴ ደብዛውን በማጥፋት ነው የግብፅን ሰላም አጠናክሏል በዚህ ላይ ደግሞ ሳውዲ አረቢያ ና የተባበሩት አረቢ ሜት አንድ አይነት ተቋም አላቸው በየትኛውን ቦታ አሻራውን የሚዋጉ አካሎች ናቸው እና ለግብፅ በጣምራ ያፈሰሱት ቢሊዮን ዶላሮች የሚታወሱ ናቸው የግብፅን በዛን ወቅት ኢኮኖሚዋን ያዳነ እገዛና እርዳታ ያደረጉ ስለዚህ መካከለኛው ምስራቅ የተወሳሰበ ነው ገብተዋል ስለዚህ እንደዚህ አይነት ባሉ ሁኔታዎች ውስጥ የእስራኤል እዛ ጋር መኖር ብዙዎቹ የሚፈልጉት ነው አየ ብዙዎቹ አሁን ከአንድ አቅጣጫ ከአንድ አንግል ብቻ የሚያዩት የሚያዩት በእስራኤል ላይ ፍጹም ፍጹም በጠላትነት የተሞላ እይታ የሚያደርጉ አሉ ማድረግ የለባቸውም ለማለት አይደለም ነገር ግን የመካከለኛው ምስራቅ ሁኔታ በጣም የተወሳሰበ ነው ለማለት ነው ስለዚህ አሁን ባለው ሁኔታ በኢራንና በቱርክ መካከል ያለው ግንኙነት በግልባጩ በቱርክና በራሽያ መካከል ያለ ግንኙነት የሆነ ነው አየ ቱርክ ደግሞ የኔቶ አባልናት የኔቶ አባልናት እንደገና ደግሞ ባለፈው በግልጽ የኤርዶጋን እስራኤል ውስጥ ወታደረ ኃይል የምናዝበት ሁኔታ ከዚህ በፊት እንደ ናጎርኖ ካራባክ በአርሜኒያ ጦርነት ላይ እንደገባ ነው እዚህ የሊቢያው ጦርነት ላይ ተባበሩት መንግስታት ከሚደግፈው ጦር ጎን እንደተሰለፍ ነው መንግስት ጋር እንደተሰለፍ ነው ዚህ የጋዛውን ጦርነት በተመለከተ ለፍልስጢሞች ለመቆም ይህን ማድረግ አለብን በማለት ግልጽ አቋም የሰጡ ናቸው ስለዚህ ውስጥ ጠቅላላ ያለው መተሳሰር ሁላችን እንደምናየው በአንድ ነገር ላይ ያነጣጠረ ብዙ ፋክተሮች አሉ እና ሰፊ ነው የመካከለኛው ምስራቅ ሁኔታ ስለዚህ አሁን ራሽያ በቀጥታ ሰርጌ ሾይጉን ነው የላከችው ሰርጌ ሾይጉ መከላከያ ሚኒስትርነታቸው የተነሱ ቢሆኑም ምን መደረግ እንዳለበት ጠቅላላ ወታደራዊ ነገሩን ጠንቅቀው የሚያውቁ የቀድሞ ጀኔራል ናቸው እሳቸውም እንግዲህ ሌሎች እገዛዎች ደግሞ ኢራን ውስጥ አስቀድሞ የገቡበት ሁኔታ እንዳለ ነው የምናውቀው በአጠቃላይ በኢራን በኩል ይሄ አይነት ግንባር እንዳለ ለመንገድ ያክል ነው ሌላው በግብፅ በኩል የተሰጠ ምላሽ የእስራኤል የልኳን ቡድን ቅዳሜ ዛ ነበረ ግብፅ ምላሽ ሰጥታለች። ምላሿም ምንም አይነት ትብብር አላደርግም የሚል ነው የኢራንን ሚሳይሎች በማክሸፍ በያየር ክልላቸው በኩል ሲመጣ በማክሸፍ ጉዳይ ላይ እንደማትተባበር ግብፅ ገልጻለች ስለዚህ የዚህ ዓለም አቀፍ ጥምረት አካል አልሆነችም ማለት ነው በሌላ በኩል የአሜሪካ ፕሬዚዳንት ጆ ባይደን ዮርዳኖሱ ሊቀመነው ጠቅላይ ሚኒስትር ወይም ፕሬዚደንት ጋር ተነጋግረዋል በአጠቃላይ ያለው ስዕል ይህንን ነው የሚመስለው ኢሳያስ ኪንግ አብዱላ ሁለተኛው ናቸው የዮርዳኖስ መሪ በንጉስ ደረጃ ነው እሳቸው ከጆ ባይደን ጋር ተነጋግረዋል ባለፈው በመቶዎች የሚቆጠሩ የኢራን ሰዋልቦችንና ሚሳይሎችን በማክሸፍ ዮርዳኖስም የራሷን ሚና ተጫውታለች ቀደም ሲል እንደነገርኩ በዚህ ጉዳይ ላይ ግብፅ ተባባሪ እንደማትሆን ለእስራኤል ልኡካን ቡድን መግለጿን ንብረትነቱ የኳታር የሆነ አረቢ አልጃዲድ የሚባል የዜና ምንጭ ገልጿል እንግዲህ የዜና ምንጮች ገለጻ ነው በቀጥታ ግብፅ አቋም የወሰደችበት ስለመሆኑ ግን የሰጠችው መግለጫ የለም ሌሎች የምታነሳቸው ነጥቦች ካሉ እንያቸውና ሌሎችን መጨመር እንችላለን አለም ኦክቶበር ሰባት እስራኤል ላይ ጥቃት ከተፈጸመበት ጊዜ ጀምሮ ካሁን ባለበት ሂደት ውስጥ እኛ በጣም በተደጋጋሚ ስናነሳው የነበረው አንድ ነገር ምንድን ነው አለም ጎራ ለይቶ በዚህ ጦርነት ውስጥ ሊሳተፍ ይችላል የሚል ሀሳብ ነበርና ይሄ ሀሳብ አሁን ተጨባጭ እየሆነ መጥቷል ወይ ሰርጌ ሾይጉ ኢራን ናቸው እኔ እናንተ ስናወራ እውነቱን ለመናገር ማነው? ነው ቭላዲሚር ፑቲን ስላለመጡ ብቻ ነው ራሽ ያዝዲነች ማለት ይቻላል ሰርጌ ሾይጉ የሀገሪቱ መከላከያ ሚኒስትራቸው ኢፌክቲቭ ከዛ ቦታ ላይ የተነሱት ሁ አምስት ወር ይሞላ አራት ወር አይሞላም እና በዚህ ቦታ ላይ ለአስርት ዓመታት የነበሩ ሰው ናቸው እንደገና ደግሞ በሀገሪቱ የጦር ካውንስል የብሔራዊ ደህንነት ምክር ቤት ውስጥ ሊቀመንበር ናቸው ስለዚህ እኚህ ሰው ከዛ ሲመጡ ምን ምን ስራዎች ሊያቀናጁ እንደመጡ መገመት ግልጽ ነው ስለዚህ ግልጽ ነው አሁን ምንም ይሄ በታሳቢነት ሲምቦሊካሊም የሰርጌ ሾይጉን በዚህ የውጥረት ሰዓት ራሽያ ወደ ቴራን ስትልክ ሲምቦሊካሊም ነው ኢራን ብቻዋን አይደለችም እኛም አለን ማለት ነው ማሳያም ነው ማጠናከሪያም ነው ስለዚህ በእርግጥ ምንድን ያሉት ኢራን ባደረገችላቸው ጥሪ ነው የሚለው ቋንቋውን እንትን ላይሆን ይችላል ለምሳሌ የአሜሪካ መከላከያ ሚኒስትር ሊዮድ ኦስቲን እና የእስራኤሉ ዮአፍ ሁለቱም መከላከያ ሚኒስትሮች ናቸው ጅና ጓንቶኖን የሚሰሩት ስለዚህ ይህንን ነው ራሽያ እያካሄደች ያለችው እንደነገርኩህ አሁንም አድማጮቻችን ሊገነዘቡልን የሚገባው ክሬዲታችንን ሊሰጡን የሚገባው የእኛን የኦክቶበር ሰባት ዘገባ የተመለከተ የንትን ስራ እኮ ነው በግልጽ የሚታይ ነው የኦክቶበር ሰባት የሐማስ ጥቃት ሐማስ ብቻውን ያካሄደው እስካሁን ድረስ ለምሳሌ ያክል አንዳንድ ጊዜ በጣም የሚገርም ነገር አለ ራሱ አሜሪካ በዚህ ውስጥ ኢራን እጇ የለም የሚል እምነት ያለት ገብተዋል በዚህ ውስጥ ሐማስ ለሄዝቦላ አልነገረውም የሚል ነው ዘገባዎች የሚነግሩን እና የሀያ ሲንዋር እና የእሱ ኃይሎች ኢቨን በኳታር የሚገኙትን ዛሬ በህይወት የሌሉትን እስማኤል ሃኒየን እና ካሊድ ማሻልን ጨምሮ ጥቃቱ ሊጀመር የተወሰኑ ሰዓታት ሲቀሩ ብቻ የተነገራቸው ጉዳይ እንደሆነ በዋነኛነት የሀያ ሲንዋር ውስጥ ጭንቅላት ተጸንሶ በተግባር የተፈጠመ ጥቃት አድርገው እንደሚያቀርቡት ነው በነገራችን ላይ ስለዚህ ለምሳሌ አንዱ ኦክቶበር ስራኤል እስራኤል ላይ የተደረገው ጥቃት የኢራን እጅ ቢኖርበት ኖሮ አሜሪካ ሌላ እርምጃ ልትወስድ እንደምትችል ነገር ግን ያ እንዳልተገኘ ነው የሚነግሩ ግን ሁሉ ነገሮች ይህንን እውነት አድርጎ አያመለክቱም ኢሳያስ የኦክቶበር 7 ጥቃትና የዩክሬን ጦርነት የተያያዙ ናቸው ይህን የሚጠራጠር ካለ ሰርጌ ሾይጉ ምን እያሉ ነውን ገብተዋል ከዚህ ጥቃት ከኦክቶበር 7 ጥቃት ጀምሮ ራሽያ ያዘ ከኦክቶበር 7 ጥቃት በፊት ማለት ነው ወይም ከዩክሬን ጦርነት በፊት በዩክሬን ጦርነት ወቅት እስራኤል ለዩክሬን ምንም እርዳታ አላደረገችም ከሰብዊ እርዳታ ውጭ አየ አሁን ለምሳሌ የዩክሬኑ ፕሬዚደንት ይሁዲ ናቸው ዘለንስኪ እስራኤል ከዚህ አንጻር አብዛኛው ለምሳሌ ከእስራኤል ይሁዲ ማህበረሰብ ውስጥ ዩክሬናውያንና ሩሲያውያን ከፍተኛ ቁጥር የያዙ ናቸው ይህን ምክንያት አድርጋ የጦር መሳሪያ እርዳታ አላደረገችም ለዘለንስኪ ምክንያቱም እስራኤል የምጠብቀው ባላንስ አለ ሶሪያ ውስጥ ኢራን እግሯን እንዳትተክል ያላቋረጠ ድብደባና ጥቃት ተከል ያለች ይህንን ቪላዲሚር ፑቲን ይገነዘባሉ እያዩ እንዳላዩ በመሆን ነው እንጂ ሶሪያ ውስጥ የፈረጠመ ይዞታ አላቸው ቪላዲሚር ፑቲን የአሳድን ዙፋን ያዳኑ ናቸው ቪላዲሚር ፑቲን እዛ ማንኛውም መጨቃጨቂ የጦር ሀይል አላቸው እዛ የጦር ጌቱ ምኑ ምኑ አላቸው ሁለተኛ ኤስ አራት መቶ የአየር መከላከያ ሲስትም እኮ ጠምደዋል ስለዚህ ይሄ ማለት ግን የእስራኤል የጦር ጌት ላይ ይተኮሳል ማለት አይደለም የእስራኤል ጥቅሞች ለምሳሌ ኢራን እና እስራኤል የሚፋለሙበት የራሳቸው ምክንያት እንዳለ ቭላዲሚር ፑቲን ይረዳሉ በዚህ በኩል ከኢራን ጋር የተቃቀፉ ቢሆንም ከእስራኤልም ጋር መጨባበጥ ነበራቸው አባባሌ ገብተዋል ስለዚህ እስራኤል በነገራችን ላይ ቤንያሚን ነታንያዩ በ16 ዓመት የስልጣን ዘመናቸው ትልቁን በርካታ ጉዞ ያደረጉት የት ነው ብለብ ጠይቀኝ ጎስኮኮ ነው እንደውም ከጉብኝታቸው ብዛት የተነሳ ራሽያኛ ሳይሞክሩ አይቀርም ነው ምለ ገብተዋል ስለዚህ ይሄንን ባላንስ ስጠብቆ ይታለች እስራኤል አሁን የዩክሬን ጦርነት ሲመጣ ነገሮች ደፈረሱ በዩክሬን ጦርነት ውስጥ እንኳ እስካሁን ድረስ የእስራኤል አሻራ የሚገኝበት የጦር መሳሪያ እስራኤል በጣም የሚደነቁ የአየር መከላከያዎች አሏት ሲስተሞች አልሰጠችም አሁን ግን እስራኤል የነበራት የፓትሪዮት ሚሳይል ክምችት በራሷ ስለተተካና ብዙም አልተጠቀመችበትም ስላለ እነዛ የአየር መከላከያ ባትሪዎችን ከአገልግሎት ውጭ እያደረገች ነው አሁን እነዚህ የት የተሄዳሉ ተብሎ በግልጽ ስፔኩሌሽንስ ስፔኩሌሽን ሳሉ በግልጽ ወደ ዩክሬን ሊሄዱ ይችላሉ የሚል ነገር አለ ዩክሬን ደግሞ እነዚህን አገኘች ማለት የራሽያን አየር የበላይነት ከማኮሰስ ከማዳ ከማቋያ ትልቅ ሚና ሊጫወቱ የሚችሉ ናቸው እንዴት ይህ እንኳ በተግባር አሉ አለም ግን አሁን በግልጽ የምታየው የኦክቶበር 7 ጥቃት ሲፈጸም ቪላዲሚር ፑቲን ሶስት ቀን ሙሉ አልተነፈሱም አራት ቀን በሀገር በአገር መሪዎች መካከል ባለ ደንብ ለቤንያሚን ኔታን አልደወሉም ያ ሁኔታ እያለ በዛን ወቅት የኦክቶበር 7 ጥቃት የሐማስ ጥቃት ከዩክሬን ጦርነት ጋር ይያያዛል ብሎ አፍ ሞልቶ ለመናገር አለመቻል አስገራሚ ነገር ነበር እኛ ግን ይቺ የእኔና ያንተ ኮርነር በምትሰጠን ነፃነት ምናለን አላልን ጉዳዩ ስላልሆነ ለእኛ አምስት የሚሆን አስር አድማጮቻችን ይህንን በግልጽ ተናግረናል ዛሬ ይህንን የሚጠራጠር ካለ የሚያስቅ ነው ስለዚህ ምንድነው ብትል እዚህ ጋር የሚደረገው ጦርነት ጫና የአሜሪካንን ሀይል ይዛል አሁን ለምሳሌ በኢራንና በእስራኤል መካከል ጦርነት ከተነሳ ኢራን ላይ ኢራን ላይ ዋነኛው ጦርነት የአሜሪካም ጦርነት ይሆናል ማለት ነው ስለዚህ አሜሪካና እንግሊዝን ጨመረ ፈራንሳይ እዚህ ውስጥ ኢንጌጅ ይሆናሉ ማለት ነው በዚህ ጦርነት እዚህ ጋር ሲሆኑ እዛ ዩክሬን አለ በዛ በኩል ከዛሬ ነገ እያሉ ያቆበቆቡ የቻይናው ፕሬዚደንት ሺ አሉ ገብተዋል ታይዋንን በእጃቸው ለማስገባት እንደ ወላድ ቀናቸውን የሚቆጥሩ ሰው ናቸው እዛ ይሲ ፒክቸሩ አይታይም ስለዚህ የአሜሪካንን ሀይል የመከፋፈል የማሳሳት አላማ ያለው ነው እና እንደውም ቤጂንግ በዋነኛነት የኢራንና የእስራኤልን ውጥረት ይጠቀሙበታል ከሚባሉ ሀገሮች ናት እነዚህ ቢግ ፓወርስ እንትን የሚባለው ይሄ ነው እንግዲህ ጂኦፖለቲካል ፍልሚያ ነው እና የዚህ አካል ነው የምልህ ለዚህ ነው ለማንኛውም እስካሁን ያለው ሁኔታ ይህን ይመስላል ለአድማጮቻችን ግንዛቤ እንግዲህ አሜሪካ እንዳስቀመጠችው ሰኞና ማክሰኞ ነበር ያለችው አሁን እኔ እናንተ ስናወራ የሰኞ ጉዳይ አብቅቶለታል የቀረው ማክሰኞ ነው እንግዲህ ከዛሬ እኩለ ለሌሊት በፊት ከዛሬ ኩለሌሊት በኋላም ሊሆን ይችላል ኢራን የተፈራውን ማጥቃቷን ከሄዝቦላ ጋር በመሆን ታካሄዳለች ተብሎ ታምኗል ይህን ተከትሎ የሚመጣውን ነገር አብረን የምንመለከተው ይሆናል ለሰው ልጆች ሰላም መኛለሁ ይህ አዋዜ ነው አለም ለነበረው ትንታኔ ከወዲሁ አመሰግናለው ከዚህ በኋላ በርካታ ዜናዎች ሊመጡ ይችላሉ ድጋሚ እንደምንገናኝ ተስፋ አረጋለው መልካም ቀን ይሆንልህ መልካም ቀን ይህ ዳና የውስጥ እግር ማሳጅ ጤናን ይጠብቃል ብርታትን ይሰጣል ደስ ስሜትን ያቆናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል አፍንጫን ሲነኩት አይን ያለቅሳል እንደሚባለው ደካስ ውስጥ እግሮ ሲመቸው ራሶ ጭንቅላቶም ፈትሃ ዘና ይላልና ዳና የውስጥ እግር ማሳጅ አድራሻ ብስራት ገብርኤል አፍሪካ ንፃ ሦስተኛ ፎቅ ወይም በስልቅ ቁጥር 0992199898 1998 ይደውሉና ቀጠሩ የያዙ ጤናውን ይጠብቁ ዳና